የተከበራችሁ የባሉ ተሳታፊዎች ከፍተኛ የመንግስት ኃላፊዎች የሳሊኒ ኮንስትራክሽን ኩባንያ ኃላፊዎች የተከበራችሁ የሀገራችን ህዝቦች ከሁሉ በማስቀደም በሀገራችን የአዲስ ምዕራፍ በር ከፋች የሆነውና በአባይ ወንዝ ላይ የሚገነባው የሚሌኒየም ግድብ ስራ በይፋ በሚጀመርበት በዓል ላይ ለመገኘት በመቻሌ የተሰማኝን ልዩ ክብርና ደስታ በራሴና በኢትዮጵያ መንግስት ስም ለመግለጽ ወዳለሁ። በተጨማሪም ፕሮጀክቱ በተሟላ ዝግጅት እንዲጀመር ለት ተቀን በመረባረብ እዚህ ያደረሱትን ወገኖች ሁሉ በዚህ አጋጣሚ ለማመስገን ፈልጋለሁ። የተከበራችሁ የሀገራችን ህዝቦች ክብራና ክብራት በታላቁ የአባይ ወንዛችን ላይ በዛሬው ዕለት በይፋ መገንባት የሚጀምረው ግድብ የሚሌኒየም ግድብ መባሉ በብዙ ምክንያቶች ተመራጭ ሆኖ ተገኝቷል። የመጀመሪያው ምክንያት ግድቡ በአባይ ወንዝም ሆነ በሌሎች ወንዞቻችን ላይ ሊገነቡ ከሚችሉት ግድቦች ሁሉ የላቀውና ከፍተኛው ግድብ በመሆኑ ነው። በተጨማሪም በሚቀጥሉት 5 ዓመታት ከፍተኛ የኃይል ማመንጫ ፕሮጀክቶችን በመገንባት የራሳችንን የኃይል ፍላጎት በአስተማማኝ መልኩ ከማሟላት አልፈን ለጎረቤት ሀገሮች ኃይል በመሸጥ እድገታችንን ለማፋጠን የያዝነው እቅድ ለማሳካት አይነተኛ ድርሻ ያለው ፕሮጀክት ስለሆነም ነው። በእቅዳችን መሰረት በሚቀጥሉት 5 ዓመታት ከ6 እስከ 8 ሺህ ሜጋዋት ተጨማሪ ኃይል ለማመንጨት የተዘጋጀን ሲሆን የሚሌኒየም ግድብ ብቻውን 2 መንጨት እቅዳችንን ለማሳካት ወሳኝ ድርሻ ይይዛል። የግድቡ ስራ ተጠናቆ በውሃ ሲሞላ ከ63 ቢሊዮን ኪዩቢክ ሜትር ያላንድ ሰው ሀንድ ሚይዝ ይጠበቃል። ይህም በመሆኑ የጣና ኃይል ሲሞላ ከሚይዘው 32 ቢሊዮን ኪዩቢክ ሜትር ውሃ ጋር ሲነጻጸር በጥፍ የበለጠ የውሃ መጠን በማከማቸት ሰው ሰራሹ የሚሌኒየም ግድብ ከተፈጥሯዊው ሐይቃችን በልጦ ትልቁ የሀገራችን ሐይቅ ይሆናል። በመሆኑም በሐይቁ አካባቢ ሰፊ የአሳ እርባታና ምርት ስራ ለመስራት የሚያስችለን ይሆናል። ይህ ፕሮጀክት የአምስት ዓመቱን የልማትና የትራንስፎርሜሽን እቅድ ለማሳካትና ድህነትን ለማስወገድ ያለው ወሳኝ ድርሻ ግልጽ ነው። በሚቀጥሉት አመት ካሰብነው ተጨማሪ ኃይል ውስጥ ከ65.6 እስከ 87.5 በመቶ የሚሆነው ከዚህ ግድብ ብቻ የሚገኝ መሆኑ ሲታሰብ የፕሮጀክቱን ወሳኝነት ለመረዳት ቀላል ይሆናል። ይሁንና የዚህ ታላቅ ፕሮጀክት ጥቅም በኢትዮጵያ ብቻ የተወሰነ አይደለም። ሁሉንም ጎረቤቶቻችንን በተለይም የታችኛው ተፋሰስ ሀገሮች የሆኑትን ሱዳንና ግብጽን በእጅጉ የሚጠቅም ነው። ፕሮጀክቱ ሲጠናቀቅ ወንዙ ተሸክሞት ይሄድ የነበረው ደለል ስለሚቀር በግብጽና በሱዳን ያሉ ግድቦች በተለይም በደለል እየተሞላ የሚሰጠው ጥቅም በከፍተኛ መጠን የቀነሰው የሱዳን የሮሰሪስ ግድብ ከዚያ አደጋ ነጻ ይሆናል። ለዘመናት በአባይ ውሃ ሙላት በጎርፍ ሲጥለቀለቁ የነበሩ አካባቢዎች በተለይም የሱዳን አካባቢዎች ይህ ግድብ ሲጠናቀቅ ለአንዴና ከግድቡ የሚመነጨው ኃይል ከራሳችንም አልፎ ለጎረቤት ሀገሮች በተመጣጣኝ ዋጋ የሚቀርብ ስለሆነ ግብጽና ሱዳንም ከዚህ ተጠቃሚ መሆን ይችላሉ። ግድቡ በወንዙ በተለይ በግብጽና በሱዳን በሚያልፈው የወንዙ ክልልና ግድቦች ዙሪያ የሚታየው ከፍተኛ የውሃ ትነት ቀንሶ ዓመቱን ሙሉ የተስተካከለ የውሃ ፍሰት እንዲኖር ስለሚያደርግ በወንዙ ተጋሪ አገሮች መካከል በውሃ አጠቃቀም ዙሪያ የሚታዩ ልዩነቶችን የሁሉንም አገሮች ጥቅም በሚያስጠብቅ አኳኋን ለመፍታት ያስችላል። ጥቅሙ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮች ሁሉ በተለይም ለሱዳንና ግብጽም ጭምር በመሆኑ ፍትህ የሰፈነበት ሁኔታ ቢኖር
የግድቡን ወጪ ሶስቱም አገሮች ሊሸፍኑት በተገባ ነበር። እያንዳንዱ አገር በግድቡ ከግድቡ በሚያገኘው ጥቅም ልክ ወጪውን ይሸፍን ቢባል ሱዳን ቢያንስ የወጪውን 30%፣ ግብጽ ደግሞ የወጪውን 20% መሸፈን በተገባቸው ነበር። ይሁንና በአባይ ወንዝ አጠቃቀም ዙሪያ እንዲህ አይነቱ ገንቢና ፍትሃዊ አሰራር እስካሁን ድረስ ሊሰፍን አልቻለም። በመሆኑም ወጪውን በሙሉ ኢትዮጵያ ለመሸፈን የተገደደችበት ሁኔታ ተፈጥሯል። ይባስ ብሎም ግድቡን ለመስራት ብድርና እርዳታ እንዳናገኝ የተለያዩ ኃይሎች ባደረጉት ከፍተኛ ርብርብ ምክንያት የፕሮጀክቱን ወጪ ለመሸፈን የሚተባበረን አገር ወይም ተቋም ማግኘት አልቻልንም። ስለሆነም ወጪውን ብቻችንን ከመሸፈን አልፈን ከራሳችን ቁጠባ ለመሸፈን የምንገደድበት ሁኔታ ተፈጥሯል። የፕሮጀክቱ የገንዘብ ወጪ ከ3.3 ቢሊዮን ዩሮ በላይ ወይም ከ78 ቢሊዮን ብር በላይ በመሆኑ እና ከዚህ ፕሮጀክትን ባሻገር ሌሎች በራሳችን ወጪ ለሸፍናቸው የሚገቡ በርካታ ፕሮጀክቶች በመኖራቸው ወጪውን መሸፈን በእጅጉ እንደሚከብደን ጥርጥር የለውም። ሸክሙን ለማቃለል ያደረግነው ጥረት ስላልተሳካና ያለፉት 50 አመታት ታሪካችን እንደማይሳካ ያረጋገጠልን በመሆኑ የሚኖረን አማራጭ አንድም ግድቡን አለመስራት ነው፣ አለበለዚያም እንደምንም ወጪውን በራሳችን መሸፈን ነው። ከነዚህ ሁለት ከባድ አማራጮች መካከል የኢትዮጵያ ሕዝብ ምርጫ የትኛው እንደሚሆን ግልጽ ነው። በተለመደው ወኔው ምንም ያህል ድሃ ብንሆንም ድህነታችንን ለማስወገድ ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ስለዚህ ፕሮጀክቱ መሰራት አለበት እንደሚል ላፍታም ያህል አልጠራጠርም። እንዲህ አይነቱ ቁርጠኝነት ተኪ የሌለው ኃይላችን ቢሆንም ብቻውን ግን በቂ አይደለም። ቁርጠኝነት ወደ ተጨባጭ የልማት ፋይናንስነት እንዲሸጋገር ከተፈለገ የቁጠባ ባህላችንን፣ የፋይናንስ አቅማችንን ማጠናከር ይገባናል። መንግስት ገቢውን በማሻሻልና ወጪውን በመቆጠብ ፕሮጀክቶቹን ለማስፈጸም የበኩሉን ድርሻ ይጫወታል። የሀገራችን ባንኮች የህዝቡን ቁጠባ በማሰባሰብ የበኩላቸውን ድርሻ እንደሚጫወቱም ይጠበቃል። ከዚህም ባሻገር መላው የኢትዮጵያ ህዝብ ይህን ታሪካዊ ግድብ ለማሰራት የበኩሉን ቀጥተኛ ድርሻ መወጣት ይጠበቅበታል። መንግስት ለዚሁ የተመቻቸ ሁኔታ ለመፍጠር አስፈላጊውን ሁሉ ለማድረግ ተዘጋጅቷል። 5% አመታዊ ወለድ የሚከፈልበት የሚሌኒየም ግድብ ቦንድ አዘጋጅቶ ለመሸጥ አቅዷል። ሁሉም ኢትዮጵያዊ ቦንዱን እንደ አቅሙ በመግዛት በአንድ በኩል ገቢውን ለማሻሻልና ከወለዱ ተጠቃሚ ለመሆን፣ በሌላ በኩል ደግሞ ይህን ታላቅ ግድብ ከዳር ለማድረስ የበኩሉን ድርሻ መወጣት ይጠበቅበታል። በመሆኑም የዘመናት የልማት ህልማችንን እውን ለማድረግ መላ ሀገራችን አርሶ አደሮች፣ የከተማ ነዋሪዎች፣ ባለሀብቶችና በውጭ የሚኖሩ ኢትዮጵያውያን በቦንድ ግዢው ዘመቻ እንደሚሳተፉ እምነቴ የጸና ነው። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ ታላቁን የሚሌኒየም ግድብ በራሳችን ለመሸፈን በመዘጋጀታችን ከሚገኘው ኢኮኖሚያዊ ጥቅም ባሻገር እኛ ኢትዮጵያ ህዝቦች ሁለት መሰረታዊ መልእክቶችን በዚሁ አጋጣሚ ማስተላለፍ እንፈልጋለን። እንደሚታወቀው ሁሉ ሀገራችን ከቅርብ ጊዜ ወዲህ አካሄድ ላይ ባለችው የልማት ትግል ድህነትን በአፋጣኝ ከሀገራችን ለማስወገድ ቆርጠን ተነስተናል። በዚሁ ጸረ ድህነት ትግላችን በተግባር ከጎናችን የተሰለፉ እናውቃለን። የልማት አጋሮቻችን ለሚያደርጉልን ትብብርና ድጋፍም ምስጋናችን ወሰን የለውም።
ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ ያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና እድሜ ለታታሪው ህዝባችን ያን ዘመን ባስተማማኝ አቋም ተሻግረን ታላቁን የልማት ህልማችንን በሚሊኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል። ስለሆነም ከእንግዲህ ወዲያ በወንዙ በመጠቀም መብታችን እንዳንገለገል የሚገታን ምንም ነገር አይኖርም። ዛሬ በአባይ ወንዝ ላይ ሊገነባ የሚችለውን ትልቁን የሚሊኒየም ግድብ ግንባታ በማስጀመር የቆየውን ማነቆ ስንሰብር የምናስተላልፈው መልእክት ሌሎቹ ግድቦቻችን ሁሉ ከዚህ ያነሱ ናቸውና በመብታችን ሙሉ በሙሉ ተጠቃሚ ለመሆን ፍላጎቱ ብቻ ሳይሆን አቅሙም እንዳለ በዛሬው ዕለት ለማስተላለፍ የምንፈልገው ሁለተኛው መልእክት በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው። ታላቁን የሚሊኒየም ግድብ በራሳችን ለመስራት ስንወስን ሐሳቢ ካደረግናቸው ቁልፍ ጉዳዮች አንዱ በግድቡ በጎረቤቶቻችን ላይ አንዳች አይነት ጉዳት የማያስከትል ይልቁንም ጠቃሚ እንዲሆን ማድረግን ነው። በመሆኑም ይህ ፕሮጀክት በጎረቤቶቻችን ላይ አንዳችም አይነት ጉዳት የማያስከትል ብቻ ሳይሆን ከፍተኛ ጠቀሜታ የሚያስገኝላቸው እንዲሆን ተደርጎ ተቀርጿል። በራሳችን አቅም እንርናመዳለን ስንል ከጎረቤቶቻችን ጋር በመደጋገፍ የጋራ ጥቅማችንን ለማስፋት እንጂ እኔ ከሞትኩ ሰርዶ አይቀል በሚል ፈሊጥ እንዳልሆነ ከዚህ የጋራ መጠቀሚያ ግድብ በላይ ምስክር ሊኖር አይችልም። እናም ይህ ግድብ በአባይ ተፋሰስ ሀገሮች መካከል እንዲኖር ለምንፈልገውና የሁሉንም ሀገሮች ጥቅም ለሚያስጠብቀው ትብብር መታሰቢያ ሐውልት እንዲሆን በሌላ አቅማችን ያበረከትነው አስተዋጽኦ መሆኑ እንዲታወቅልን እንፈልጋለን። በዚሁ አጋጣሚ የወንዙ ልጆች የሆኑ ህዝቦች ሁሉ አዲስ የትብብር ምዕራፍ እንድንጀምር እኛ የኢትዮጵያ ህዝቦች የከበረ ጥሪያችንን እናቀርብላቸዋለን። ይህ የሚሊኒየም ግድብ ድህነትን ለማጥፋት ያለንን ቁርጠኝነት እንደሚያሳይ ሁሉ የተፋሰሱን አገሮች የጋራ ጥቅም የሚያስከብር ትብብር ለመፍጠር ያለንን ቁርጠኝነት በተግባር የሚያረጋግጥ ፕሮጀክት እንደሆነም እንዲታወቅልን እንፈልጋለን። አመሰግናለሁ።